بسم الله الرحمن الرحيم ولا حول ولا قوة إلا بالله العظيم اللهم افتح علينا فتح العارفين وفقنا توفيق الصالحين أمين يا رب العالمين اللهم صل وسلِّم وبارك على سيدنا وقدوتنا وحبيبنا محمد صلوات ربي وتسليماته عليه قال الله أصدق القائل في كتابه العظيم في كتابه العظيم واصبر نفسك مع الذين يدعون ربهم بالغداة والعشي يريدون وجهه ولا تعد عيناك عنهم تريد زينة الحياة الدنيا ولا تطع من أغفلنا قلبه عن ذكرنا واتبع هواه وكان أمره فرطا رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي آمين يا رب العالمين السلام عليكم ورحمة الله وبركاته هذه برنامجكم ذكر النبي في القرآن الكريم عليه الصلاة والسلام ነቢዩ ለ ሰላት ሰላምን በቁርአን እይታ እየቃኘ እንገኛለን ያለነው ሶረቱ ካፍ ስራ 18 መግበሪ ላይ የቀረውት 28ኛው አያ ነው ዛሬ እንሻላ በሶረቱ ካፍ ላይ ያለውን ስለ ነቢ ሀሳቦች ለም የተወሱትን ሀሰቦች እናጠናቅቃለን በክፍል ይሄ ስድስት በክፍል ሰባት ላይ ሌላ አዲስ ሱራ እንጀምራለን እንሻላ በክፍል አምስት ላይ 27ኛውን አያ ውርች ነበር ያቆምኩትኝ ማለትም ወትሉ ማ ሕየ ኢለይከ ምን ኪታብ ረቢክ ለማስታወስ ያህል ከጌታህ ዘንዳ የወረደልህን መለኮታዊ መገለጥ ያለማቋረጥ አንብብ ያለማቋረጥ ተከተለው ይላቸዋል ነቢ ስላ ሰለም ለእኛ እግረ መንገድ አላ እያስተላለፈልን ያለው ነገር መዳን ያለው በቁርአን ነው ቁርአንን በመቅራት ቁርአንን በመከተል ድህነትን ታገኛላችሁ እንዲሁም ደግሞ ወቁል አሳ የህድየን የረቢ ሊአቅረበ ምን ሀ ረሸዳ ከዚህ ሁዳ የተሻለ ሁዳ ጌታ እንዲመራኝ ተስፋ አደርጋለሁ የሚለውን ዱዓ ደግሞ ሀአራተኛው ላይ ያለው ይሄ ዱዓ ተግባራዊ የሚሆነው የሁዳን ፋፋቴ ያለው በቁርአን እንደሆነና ከቁርአን ነው ሁዳ የሚቀዳው የሚለውን አይተናል ወለንተጅደሚን ዱኒህ ሙልተሓዳ

ተመልከቱ ሱረቱ ካፍ ስንጀምር ክፍል አራት ላይ ነው የጀመር ነው ካፍ ስንጀምር ምን ብለን ነበር ገና ቁጥር አንድ ላይ አልሐምዱሊላ ለዚ አንዘላ ለዓብድህ ልኪታብ ወለም የጃል ለሁ ይገባኛል ቁርንም በባሪያ ላይ በነቢ ስ ስለም ብሎ ምስጋና የሚገባው በርካታ ምክንያቶችን አምባ መጠጋ የሆነ መሸሻ የሆነ ከሁሉም ነገር ፕሮቴክት የሚያደርግ የሚጠብቅ የሆነ የሁዳ ማዕከል መስደሩ ልሁዳ ሁወ ልቁርን የሁዳ ማዕከሉ ቁርአን ነው የሁዳ ማዕከል የሆነውን ቁርአንን ስለሰጠ አላ ምስጋና ምስጋና ልናቀርብለት ይገባል ከዛም ባሻገር ወለን ተጅደ ሚን ዱን ከቁርአን ውጭ ሙልተሃደ የለም ነቢ ስ እውነተኛ ማወቅ የፈለገ ሰው መጀመሪያ በቁርአን እይታ ሊረዳቸው ይገባል ቁጥር 28 ላይ ያለው ጉድ ነው ነቢዩ ለ ሰላት ሰላም እንደ መልእክተኛ ያላቸው ሚና አለ በማህበረሰብ ውስጥ እንደ መሪ እንደ መሪ ደግሞ ያላቸው ሚና አለ በእርግ ሱረቱ ካፍ መካ በነበሩበት ሰዓት የወረደ ነው ፖለቲካል ሊደር አይደሉም በዛ ሰዓት ላይ በርካታ ሙያዎች ሚናዎች አላቸው መልክተኛ ሪሰላት ሰላም በርካታ ሚናዎች አሉ የሚጫወቱት ሚና የመልእክተኝነት ሚናውን በተመለከተ አላህ የሚላቸው ነገር አለ ወስቢር ነፍሰከ ያ ሙሐመድ ለ ነፍስህን ታጋሽ አድርጋት ወስቢር ነፍሰከ ማዕ ለዚነ የድዑነ ረበሁም ቢልዳት ወልዓሽይ በጠዋትና በማታ ጌታን የሚማጸኑ የሆኑ ባህሮች። ለጌታ ለክብሩ የሚሰግዱ ጌታን የሚለምኑ ከነሱ ጋር አብረህ በመቆየት ነፍስህን ትግስት አስተምራት ከነሱ ጋር መሆንን ትግስት አስተምራት ትግስት ብዙ አይነት ነው መቀመጥ ትግስት የሌለው ሰው ማንበብ ትግስት የሌለው ሰው አለ ሰውን ማዳመጥ ትግስት የሌለው ሰው አሁንችን ሀይ ምስት ደቂቃ ምናምን ማትሞላ ፕሮግራም ማዳመጥ የማይችል ሰዋለ ትግስት የለውም ሰብር ትልቅ ነገር ነው አላ ነቢ ስ ታቃል ሰብር አድርገ ከማንጋ ከሰዎች ጋር እነዚህን ሰዎች ሲገልጻቸው በጠዋትና በማታ ጌታን የሚፈልጉ ባሮች ናቸው ዩሪዱነ ወጀሃ የጌታን ፊት የሚፈልጉ ናቸው ነው የጌታን ፊት የሚፈልጉ ናቸው የእሱን ችሮታ የእሱን ስጦታ የሚፈልጉ ናቸው እነዚህ ድሆች መሆናቸውን የምታቀው በምን መሰለ ቀጥሎ ያለው አያ ወላ ተዕዱ አይናከ አይንሁም ቱሪዱ ዚነት ልሀያት ዱኒያ ከእነሱ ላይ አይንህን እንዳታነሳ አይንህን እንዳታነሳ ዱኒያን ፈልገ አይንህን እንዳታነሳ አንዳንድ እኮ አላ ለነቢ ስ የሚሰጣቸው መልክት በጣም ከባባድ ናቸው የእውነት ነው የምነግራቸው በጣም በጣም ፈታኝ ነው በማህበረሰብ ውስጥ አንተን ተከትለው በአንተ ላይ ሰለዋት የሚያወርዱ እ ቢያንስ እንኳን በዛ ሰዓት ሰለዋት አልመጣም ልንል እንችላለን በኋላ ላይ የመጣ አስተምሮት ስለሆነ ኤንዌስ ግን ነቢዩን አምኖ መቀበል ዋጋ ያስከፍላል በወቅቱ ህይወት የሚያስከፍለው በነገራችን ላይ በዛ ሰዓት ነቢዩን አሌ አምኖ መቀበል በመልእክተኝነት ዋጋ ነው የሚያስከፍለው ላሁም ህይወት ህይወት ትገደላለ ነው እነዚህ ድሆች በአንተ አምነዋል በመልክት በአንተ አምነው ሲያበቁ ጠዋት እና ማታ ጌታን የሚማጸኑ ረባንይ ናቸው ስፕሪል ርንስ ናቸው በጥልቀት የኢማን ሰዎች ናቸው መንፈሳዊ ሰዎች ናቸው ግን ዱኒያ የላቸውም ድሆች ናቸው የተናቁ ናቸው ውጭ ሰው ይንቃቸዋል መላእክት ግን ያከብራቸዋል በአምልኳቸው በኢባዳቸው ሰዎች የሚመዝኗቸው from the materialistic እይታ ነው ምን አላቸው ነው አላህ ደግሞ በውስጣቸው ያለው ኢማን ምን ያህል ነው ብሎ ነው የሚመዘናቸው እና ዩሪዱነ ወጃሀ ከነዚህ አይነት ድሃ ምስኪን ከሆኑ ጋር ትግስት አድርግ አብረሃቸው ሁን ወላ ተዕዱ ዓይናከ ትሪዱ ዚነት ልሀያት ዱንያ ሀያት ፊት አይንህን ከነሱ ላይ እንዳታነሳ ይላቸው የአይን መርጋ ይሁ የአይን መርጋ ይሁ ነው መሪክተኛ ሌሎች ፖለቲካል ፓወር ያላቸው ኢኮኖሚካል ፓወር ያላቸው ሶሻል ስታተስ ያላቸውን አካላቶች ሄጄ እስልምናን በሰብካቸው እነሱ እስልምናን ቢቀበሉ እነሱን የሚከተላቸው ብዙ ሰዎች ስላሉ በቀላሉ እስልምናን ይቀበላሉ የሚል ሀሳብ ነበራቸው ኖ እንደዛ እንዳታስብ ይሄ ሚሴጅ ለሁሉም እኩል ነው ምትረጨው ለሁሉም እኩል ነው የምታደርሰው እናም ያመልክተኛው አሌ በአንተ የዳዕዋ ሂደት ውስጥ በኑሮ መከፋፈል የሚባል ነገር የለም በጣም የሚገርም ነገር እኛም እንደ ሙስሊሞች የታመምንበት ነገር ቢኖር ዛሬ እደግመዋለሁ የታመምንበት ነገር ቢኖር ወንድሞቻችንን እህቶቻችንን በዙሪያችን ያሉ ሰዎችን የምንከፋፍለው እይታችን በዱኒያ መነጸሩ ነው በዱኒያ መነጸሩ ቢሆን ሼክ ቢሆን ቢሆን ዱዓት ቢሆን ውስታዝ ቢሆን ወይም በሌል በማንኛውም እስላማዊ ስራ ላይ የተሰማራ ሰው ይሆን ኢላ መን ረሒመ ረቢ ጌታ የራሕመት ያደረገለት ልቦና የሰጠው አርቆ የሚያስብ በቁርአን የተቀረጸ በነቢ ስ ላ ሰለም አስተምሮት በእውነት የተቀረጸው ሰው ካልሆነ በስተቀር ይህንን መኖር በጣም ነው የሚከብደው በአይናችን በየቀኑ የምናየው ነገር ነው እስላማዊ አስተማሪዎች ተብለን ላለውና ለሌለው የምንሰጠው ሚዛን በጣም የተለየ ነው በቃ እንደዚህ አይነት ችግር ካለብን በግልጽ የምነግር ነገር አንድ ነገር ነው ነፍሰከ ማዕ የድዑነ ረበሁም ብልዳት ወልዓሸይ ዩሪዱነ ወጅሃ ወላ ተዕዱ ዓይናከ ንሁም ትሪዱ ዱንያ ለእኔ ነው እኔ እናንተ ነው የሚመለከተው ነቢዩን አለ ሰላት ሰላም ቁርአን አላህ የሰጣቸው ረባኒ ስለሆኑ ነው አልሐምዱሊላ ለዚ አንዘልዓላ አብዲልኪታብ ባራይ ነው ቅን እንደ ያለ መንፈሳዊ ሰው የለም እንደ ያለ የጌታ ሰው የለም እንደ ያለ ልብ ጌታን የሚፈራ ልብ የለም ቁርአን ይገባዋል ተብሎ ተሰጥቷቸዋል ሚዛናቸው አላ ዘንዳ ኢማናቸውን ወባል እኛ መስጅድ ቆመን የአላህን ቃል እንሰብካለን እያለን የነቢ ስ ላ ሰለምን መንገድ እንጠራለን እያልን ቁጭ ብሎ የሚያዳምጠንን ማህበረሰብ በዱንያ መነፅር የምንመዝነው ከሆነና ለእከሌ ትኩረት የምንሰጠው አቅም ስላለው እነዚህ ደግሞ አቅም ስለሌላቸው ብዙ ትኩረት ባሰጣቸውም ችግር የለውም እሚል በሽታ ከተጠናወጠን አደጋ ላይ ነን አላርም ቀይነ አላርም እያበራ ነው ለነቢ ስ አላ የሰጣቸው የነቢዩን ተልኮ ተሸክመው የሚንቀሳቀሱ ባህላዊ የሚመጡ ሰዎች እንዳልኩ ስለሚታወቅ ነው እኔ እናንተ ስላ ስለምን ተልኮ ተሸክምን እየተንቀሳቀሰ ነው ምንል እኔ እናንተ መመዘናችን ዛሬ መኪና ቆርቆሮ ከሆነ ቤት ከሆነ አማኞችን ባላቸው እጃቸው ላይ ባለው ነገር ሚዛን የምናደርግ ከሆነ ይሄ አያን እናንተን ይመለከታል እናም ወላቱ ትጢዕ መን ቀልበሁ አን ክሪና ይሄ ዱኒያ አለው ብለህ የምታስበው ሰው እኛን ከማውሳት እኮ የተዘናጋ ነው ወተባዕ ህዋሁ ስሜቱን የሚከተል ነው ይወላችሁ ሰው ሁለት መንገድ አለው። አንደኛ ነቢ ስ በመከተል የላቀ የሰውነት ክብር ማድረግ ላይ ይደርሳል ሁለት ስሜቱን በመከተል የሼጣን አሻንጉሊት ይሆናል መንገዱን የሳተ የሆነ ሁለት አይነት መንገድ ያለው የመልክተኛ ሰላት ሰላም ብርሃናዊ መንገድ አለ يسميت من قدال واتبع هواه وكان أمره فروطا وقل الحق من ربكم يا محمد عليه الصلاة والسلام بلا شو ونتن يهونو أستمهروت قرآن يهونو القرآن كجيتا زندن كان يعلن وقل الحق من ربكم فمن شاء فليؤمن ومن شاء فليكفر يفل من يفل نبينا عليه الصلاة والسلام بسيفني أسلمات شو أسلمنا قد دجنوا የሚል ካለ ቁርአንን ሁለት ገጽ ያላነበበ ሰው ነው ይኸው ቁርአን የሚለውን ስማ ወቁል ልሐቁ ሚን ረቢኩም የነቢዩም አይደለም ሐቁ የጌታ የፈለገ ይመን የፈለገ ይካድ በማመንህ የምታገኘው አለ በመካድድ የምታገኘው ነገር ምርጫው ነው ውሃው እሳቱም ይኸው ብለው ነቢ አቅርበው የሄዱት ወቁል ልሐቁ ሚን መልእክተኛ ለ ስላቱ ሰላም ሱረቱ ካፍ ላይ እንግዲህ ክፍል አምስት ላይ ከሆነ ስቶሪን ታሪክን እንዴት እንደሚነግራቸው አይተናል በታሪክ ውስጥ እሳቸው እንዴት እንደሚያስገባቸው አይተናል ሱረቱ ካፍ ላይ እጅግ በጣም የሚደንቀኝ የውም ልቅያማን አንስቶ አላ ስለ ታላቅ ክስተ ስለ የውም ልቅያማ አንስቶ ነቢዩን አለ ሰላቱ ሰላም እዛ ውስጥ እንዴት እንደሚያስገባቸውና ለእሳቸው ያለውን ክብርና ፍቅር እንዴት እንደሚያሳየን የሚደንቅ ነው ሱረቱ ካፍ ላይ አሁን ከቁጥር 23 ዞር ላደርጋችሁና ወደ ቁጥር ወደ ቁጥር 47 ወስዳችኋል ሱረቱ ከፍ ምራፍ 18 ቁጥር 47 ላይ ኑልኝ ወየውመ ኑሰይሩል ጅባል ይላል ስለትንሳ ቀን ነው የሚነገርን ወየውመ ኑሰይሩል ጅባል ተራሮቹን ከስፍራዋን ሰተን በምንወስድበት ቀን በምንነዳቸው ቀን ወተራ ልአርض ባሪዛ ያ ሙሐመድ ተኸየል በአእምሮ ሳለው ቪዥዋላይዝ ድርገው ወተረ አር ባሪዛ ምድር ባዶ ሆና ታገኛታለ ይላል የሚገርም ቃል ነው ለምን እንደሚገርም ልንገራችሁ አንደኛ ክፍል አራት ላይ ስናውራ ክፍል አምስት ላይ ስናውራ ትዚህ ሜላቸው ከሆነ ወተረ ሸምሰ ኢዛ ላዓት ተዛወሩ አንካፍህም ብያችሁ ነበር ቁጥ 17 ፀሐይን ትመለከታት ለ ያ ሙሐመድ ለነዛ የአሳብ ልካፍ ወጣቶች ውለታ ስትውልላቸው ፀሐይም የትንሣኤ ቀን ደግሞ ስለ ትንኤ ቀን ክስተት ሲነግራቸው ደሞ ምድር አለ ወተረ ሸምሰ 17 ደግሞ የው ኑሰይሩ ጅባር ወተረ አር ሸም ር ወተረ አር ምድር ታያለ ባሬ ዘተን ባዶሆና ሐሸርናሁም ለም ኑድር ሚንም አሃዳ ሁሉንም ምንሰበስባቸዋለን አንድም የምናስቀራው አካል አይኖርም ከመቃብር ወጥቶ ወደሚሰለፍበት ስፍራ

تملكته وعرضوا على ربك لم يقل لم يقل ربنا جل وعلا وعرضوا على على الله لا على رب العالمين لا ربك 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 يعني تجيتا فيت كربان ولله المثل الاعلى ولله الله كم ساري يقول الى يلاقى يسال بس لا ترداش نغوس ንጉሱ ዙፋኑ ላይ ቁጭ ብሎ ታላቅ የሆነ የወታደሮች ትርኢት የሚያሳዩበትን ቀን አዘጋጅቶ ልዑሉን ልጁን አልጋ ወራሹን ጠርቶ አስቀመጠው ከጎኑ እናም ትሪቱን እያሳዩ ነው ወታደሮች ንጉሱ በመሀል ዞራ እና ለልዑሉ ለልጁ ለአልጋ ወራሹ ተመለከትክ እነዚህን ሁሉ ወታደር የአባት ናቸው ምን ነው እነዚህን ሁሉ የሚያዘው ያንተ አባት ነው ያንተ አባት ፓወር አለው እያሉ ጉልበት አለው እያሉ ሌላ ቀን ደግሞ ይህ ንጉስ በወታደር ቤት ያመፁትን ሰብስቦ ያመፁትን እየቀጣ ነው ልጁን ጠራው አስቀመጠው እነዚህ የሚቀጡትን አየ የሚቀጣቸው የአንተ አባት ነው ምን እያለውነ ያጠፋ ይቀጣል አንተ ግን ነፃነ እያለው አንተ ነጻ ነ ሴቭነህ ድነሃል ምንም ነገር የለብህም አንተ ጭንቅ የለብህም ሪላክስ አድርግ ወዑሪዱ ዓላ ረቢከ ሰፈን ለቀድ ጅእቱሙና ከማ ከለክናኩም አወለ መራ በልዛአምቱም አለም ነጅዓለ ለኩም መውዒዳ ፍጥረት እንደፈጠርናቸው ባዶቸውን እርቃናቸውን ሃብቴ ገንዘቤ ልብሴ ጨርቄ ሳይል ስልጣኔ ክብሬ ሳይል እውቀቴ ገንዘቤ ሳይል ባዶውን ይመጣል እና ሚባላሉ ለቀድ ጅቱሞና እንደፈጠርናቸው ራቆታችሁ ወደኛ መጣችሁ ከማ ለቅናኩም አወለ መራ ያሁሉ ፍጥረት ፍጥረት ሪዱ ቢ ጌታ ምን እያላቸው በጌታ ፊት ይሰለፋሉሲ የዛን ቀን አንተ ነፃ ነ እያላቸው የዛን ቀን ጭንቅ የለበም ለዛ ነው ነቢ ስ ላ ለም ዑሪዱ ሰፋ በሚለው ቃል ተጽናንተዋሉ ስለ ተጽናኑ ነገትን ሳይቀን ኡመቴ ኡመቴ ብለው ለኡመታቸው የሚማጸኑ እሳቸው ናቸው ለምን የዛን ቀን ለባቸው የሌለባቸው እሳቸው ናቸው ወኡሪዱ አላ ረቢ ከሰፈ ስለ የውም ልቁያማ እየነገረን ግን ለሳቸው ያለውን ፍቅርና ክብር እንዴት አስገብተው እንደሚነገርም ተመልከት ቢዱን አንተሽዑ ዲፕዲ ካላየው በስተቀር ቶሎ ራሱ አእምሮ ስር አይቀመል አንትን አይለም በደንብ ማስተዋል አለብ በተደብር መቅራት አለብ ይህ ብቻ አይደለም ወውድዕ ኪታብ مصحف لياندان دوي ستاوال يراسو مصحف يا فترى المجرمين يا محمد مجرم وشنت ملكة چوال فترى المجرمين مشفقين مما في ويقولون يا ويلنا ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها ووجدوا ما عملوا حاضرا ووجدوا ما عملوا حاضرا ولا يظلم ربك أحدا. الله أكبر. الله أكبر. لأنبيو الله كرر الله بتاعنا ميكرمو. مساف. يزرق كلهم مسافون يا نبى. مسافون يا رجال لا شو تجت تلوك ونمتين مسافونو. كزاس. الله من ولا يظلم ربك يا أنت جيتا يَا محمد. يا أنت جيتا. ما ننام ما يبدل. ማንንም አይበድለኝ አንተ ጌታ ወላ የዝሊሙ ላ ብዙ ቦታ ላይ አለ ወማ ዘለመሁም ላሁ ወላኪን ካኑ አንፍሰሁም የሊሙን አላህ አልበደላቸውም ግን እነሱ ራሳቸውን ነፍሳቸውን የበደሉት ይላል ብዙ ቦታ ላይ እዚህ ቦታ ላይ ሲመጣ ግን ወላ ጌታ ማንንም ቁጥር 58 ላይ ወረቡከ ልፉሩ ራማ ይላል ቁጥር 58 ላይ ወረቡከ ያንተ ጌታ እኮ ረቡከ ፉሩ ራማ ፉር ነው ፉር ሲገጥሙ ባለጋ ነው ር ቨር የሚያደርግ ማለት ያለማቋረጥ ወንጀል ሲሰራ ሰው ያለማቋረጥ የሚሸፍን ፉር ነው ያንተ ጌታ ይላቸል እኛ ነቢ ስ አምነናል ነቢ ስ ላ በአስተዋወቁን ጌታ አላ አምነናል ስንል በምን አይነት ጌታ እንዳመነን ታውቃላችሁ ወረቡከ ፉር ዙ ራማን ፉር ነው ስንቴን የተሸፈነልን ወንጀላችን ተሸፍኑ አልኩ ሸፍኑ እናታችን እንኳ እንዳታቅ ለእኛ ቅርብ የሆነችው እናታችን እንኳን እንዳታቅ ሸፍኖታል ወረቡክል ፉር ባለቤት እሱ ነው እሱ ወረቡከልፉር ዙራማ በስተ በስተመጨረሻ ከሱረቱ ካፍ የመጨረሻውን አያ እንመለከታለን ቁጥር መቶ ቶ 10 ላይ ተመልከቱ ሱረቱ ካፍን አጠናቀናል ስለ ነቢ ስ ለም አያቶችን በመዝጋዬ ላይ ሱራ ማለት ነው የማነሳላችሁ ነገር መቶ አስረኛውን አያ ነው መቶ አስረኛው አያ የሚያወራው ስለ يا مجمرة آيام يا رسول الله صلى الله عليه وسلم سورة كاف بسم الله الرحمن الرحيم عندما تقول الحمد لله الذي أنزل على عبده الكتاب ولم يجعل له عوجا سي جرس. قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا ሁል ብለ በላቸው ያ ሙሐመድ ኢማኢነማ ሊኢዛ ለትሸክነው ቅንጣታ ክል ጥርጥር የለውም አና እኔ በሸሩ የሚትልኩም እንደናንተስ ብጤያ ሰው ብቻ ብለ ንገራቸው ይይይ ነቢ ስ ላ ሄደው ለህዝባቸው ኢነማ አና በሸሩ የሚትሉኩም ሲሏቸው ከተቃውሟቸው መካከል አንዱ ተቃሞከተቃውቸው ታውቃላችሁ እንደኛ ሰውነ ነው የህዝቡ ተቃውሞ አንተ እንደኛ ብጤ ሰውና ነው ነብዩ ደግሞ አለ ሰላት ሰላም ሄደው እንዲሉ የታዘዙት ነገር ምንድን ነው ቁል ነማ አነ በሸሩ ነው ይሄንን ሀሳብ በደንብ እንድትረዱልኝ ሱረቱ ልየት ይዣችሁ ሱረቱ ተጋቡን ሱረቱ ተጋቡ ምዕራፍ 64 ቁጥር አምስት ስድስት አካባቢ ላይ ስድስት አንድ አያ አለ አበሸሩ የህዱነና ቀደምት የነበሩ ህዝቦች ነው የሚሉት አበሸሩ የህዱነና ማንስ ማንስ ርን ቱ ሰዎች ናቸው እኛ ነው የሚመሩን ሰው ከኛ ማል ያለ ሲሪስሊ ጸባቸው ሰው ነው ነው ሰው እንደት ይመራናል ነው ሱረቱ ቀመር ምራፍ አራት ላይ ስለ ሳልሕ ህዝብ ይነግረናል አላ አበሸሩ የህዱነና ተመሳሳይ ሳሊሕ እኛ የምናቀው ሳሊሕ አረ ሰው እኛን በሸር ቆዳ ነው ስሮ ቃሉ ቢሸር ነው የእኛ አይነት ቆዳ ያለው ሰው

ስለ ስለቁራን ስለ ቁርአን ሲያወራ እኔ አላቆም እንዴት ትናንት የሱን ህይወት مناም ቶሎ ብለን ታሪክ የተላንት ፋይል ነው ምን እሱ አይጣቀና አባቲ ማንም ይሁን ማንም ሁዳ የሚሆን ነገር ከሰጠ ሹክራን ያ ጋሊ ብለ ተቀብለ መሄድ ነው ለማንኛውም ጸባቸው ሰው እንዴት ይመራናል ነው ቁል እነማና በሸሩ ሚስሉኩም ቁርን ግን ኦቨር ኦቨር እየደጋገመ እኔ ሰው እንደናንተ ሰው ብቻ ነኝ በላቸው ይላል ለምን ለምን ወላሁ አለም ወላሁ አለም የኔ መረዳት ነው መነገራችሁ አላህ ነቢ ስ ሰለም እንዳይመለኩ እሳቸውን ከመውደድ ከማፍቀር የተነሳ ሰዎች እንዳያመልኳቸው ከፍተኛ የሆነ ጥንቃቄ ነው የተደረገው በሪቪሌሽን ውስጥ በቁርአን ውስጥ ከፍተኛ የሆነ ጥንቃቄ የተደርጓል ከጥንቃቄው መካከል አንዱ በተደጋጋሚ ነቢዩ ስ ሰው እንደሆኑ ማንንም መጥቀምን መጉዳትም እንደማይችሉ ይብን እንደማያውቁ አላ ካሳወቃቸው ውጭ ነቢዩ ሰባዊ ማንነት እንዳላቸው እና ግን በአላህ ጅጉኑ የተመረጡ ከሰው ልጅ ሁሉ የላቁ መሆናቸውን ግን አስረግጦ ይነግረናል ባላንስ ነው የሚያደርገው ቁርአን አዎ ሰው ናቸው ግን ከሰው ሁሉ የላቁ ናቸው ምክንያቱም አላ ስለመረጣቸው ዲቪኒቲ ፓወር ዲቪኒቲ አትሪቢዩት የጌትነት ባህሪ የሚባል ነገር ግን የላቸውም ስለዚህ ሰዎች ከፍቅር ታውቃላችሁ ብዙ ሰው ሆነው ወይም መላአክ ሆነው የተወደዱና የሚመለኩ በዘመናችን የሚመለኩ በታሪክም የተመለኩ መነሻው ፍቅር ነው መነሻው ውዴታ ነው የሆነን የአላህን ነቢይ በጣም ወደዱት ከዛ የወደዱት ሰዎች ድንበር ያለፈ ጽሁፍ ጻፉ ከዛ በኋላ በጊዜ ሂደት አምላክ ተደርገው ይመለኩ ጀመር ጣውት ተደርገው ተያያዙ ለነቢዩ ለ ሰላት ወሰላም ያለ ፍቅር ድንበር አልፎ ወደ አምልኮ እንዳይሄድ ደግሞ ደጋግሞ ቁርን የሚያስታውሰው ነገር ምንድን ነው በሸር መሆናቸው እውነት እኔ ቁርንን በደንብ ሳየው አንዳንድ በቃ አላህ ከነብዩ ውጭ ብዶ የእውነት ነው ማለት በቃ ማለት ለሳቸው የሳጣቸው መቃ መናገር የምፈልገው ነገር ነበር ግን ከብዶኝ በቃ አላህ በጣም ይገርም እንትን የሰጣቸው እውነት ነው ብላቹ የነቢ ሰለላሁ ዐለይሂ ከአላህ ቀድር ካላህ ውጭ ማንም ማያቀው ማን ማን የእሳቸው ታቃላችሁ እንትን ማንነት አንሊሚትድ ነው የተገደበ አይደለም የእሳቸው ማንነት አለ ሰላት ወሰላም የሚደረስበት አይደለም የእሳቸው ማንነት ተመርምሮ ይህ ነው የሚባል አይደለም በቃ የእሳቸውን ልኩን ማናውቆት ያው አላ ራሱ ይወቅ አላ ራሱ ይወቅ እንጂ ልካቸውን በእንደዚህ አይነት መንገድ የተገለጹ ነቢይ አድስም ታይም ባላንስ አድርጎ አላ ሰው ናቸው ላ ቁል ኢነማና በሸሩ ሚትልቁም ዩ ኢለየ ከኔ ከእናንተ ከሚለየኝ አንዱ ወይ ይመጣለኛል ይ ይመጣለኛል አነማ ኢላሁኩም ኢላሁ ዋድ አምላካቸሁ አንድ አምላክ ብቻ ነው የሚልን ጥሪ የያዘ ዋሂ ይመጣልኛል ፈመን ካነ የርጁ ሊቃ ረቢሂ ጌታውን ግን መገናኘት የሚፈልግ ካለ ከእናንተ ጋር ሊቃ ጌታውን መገናኘት እኛ ዱኒያ ላይ ስንኖር ለማግኘት ነው የምንሮጠው ታውቃለ ለማግኘት እኮ የሚማረው ሰው ዲግሪውን ለማግኘት የሚሰራ ሰው ገንዘቡን ለማግኘት አረ ለማግኘት ነው የምንሮጠው እሱ ለዱንያችን ነው ግን አንዱን ሩጫ ትተነዋል ዘንግተነዋል ለመገናኘት መሮጥ አላህን ለመገናኘት መልካም ስራችንን ለመገናኘት ነቢዩ ለ ሰላት ወሰላምን ለመገናኘት ነቢያቶቹን መልክተኞቹን አስዲቂን ወሹሃዳ ወሳሌሒንን ለመገናኘት የሚኖር ሰው በጣም ጥቂት ነው ከነፍስ ጭምር እኛ ለማግኘት ሳይሆን لما جنانيت بن نور لقاء ربه للقاء الله لما الذين لا يؤمنون بالآخرة بآخرة يمامنوا لا يرجون لقاءنا إن ين مجنان يتمكن في اللاجوت إلا شون ينغمسوا في الدنيا بدون يوست يزف يقبلون من الله لقاء ربي بقى بيوت النور دقلت ميت قول مجنان يتنو يا أيها الإنسان إنك كادح إلى ربك كدعا فملاق تجناني والله قلت أما مجناني ثم يكر نبينا عليه الصلاة والسلام لما جناني الله لما لما منور كبانا لزاب النور فليعمل عملا صالحا ولا يشرك بعبادة ربه أحدا ملكتنا عليه الصلاة والسلام ይህን ሁላሳ የሁሉም መክፈቻው መዝጊያውም ተውሂድ ነው መክፈቻው መዝጊያውም የሚደንቅ የሆነውን ተውሒድ ሰብካውን እነሄዱት በእኛ ህይወት ውስጥ ተውሂድ ሲገለጥ በእኛ ህይወት ውስጥ ተውሂድ ሲገለጥ ነዩ አብሮ ይገለጣሉ ነቢዩ ለም ሲገለጡ ተውሒድ አብሮ ይገለጣል ሁለቱ የተሳሰሩ ነገሮች ናቸው በተውሂድ ውስጥ ነቢ ስ ለምን ማየት በነቢይነት ማረጋቸው ውስጥ ደግሞ ተውሒድን ማየት የሚችል ብርሃናዊ አይን ሊኖረን ይገባል ለማንኛውም ነቢዩ ለ ወሰላም ሰው ከወደደው ጋር ነው የሚሆነው ብለዋል ከሳቸው የእኛ ውዴታ የኛ ፍቅር ጉልበትና አቅም የለውም ከሳቸው ጋር ለመሆን እሳቸው ለእኛ ካላቸው ፍቅር የተነሳ ግን አላ ከሳቸው ጋር አብሮ በጀነት ይሰብስበን ቃል የማይገልጸውን ብርሃናዊ ፊታቸውን ያድርገን ፈመን ካነ ሊቃ ረቢ ጌታው መገናኘት የፈለገ መልካሚ ስራ በሱም በኢባዳው ማንንም አጋራ ብለውን ማንንም በጌታችን ላይ ሳናጋራ ጥቂት ጥቂትን መልካም ስራ ሰርተን ጌታችን ምንገናኝ መልእክትኛ ላ በአይናችን ምናይ አ ድርግን አ ሊ ልም ክ ይድና መድ ጅማን ላ